كبوسكا بستجربة دنجل وبت دراسي فكرة ماركوس دستا تراكي إلياس دجني كبوسكا بستجربة بكارلس أقول الناجلي بزو يسأمي تمرا ماري جو تعرفو بات عندما بساقو فري لسلسة تقول عندما نبرد ينتعنا لسلسة قلا يتم بحوات اشي مسالة ترسي ملكتو يتشيسو من دنات بلو سيدن نقو قويو كمكاكل نقا يلواندو فرنجنات قال فرنج اووو قالو بعد ناقو تافاتشون يازو اها فرنج ما كونج ياتشي بفيلنا بمار كنقادي من لوطات يشقط ايتي مسلهچو يفرنج مداني تنورات علچا تبابالو كلو هورا صماين يايچلم عندند صمايوچ كن حمرنيا سلميچلو مدانيتو اندتساتن طيقلن علوت لملكت عند تيترا سايكلين انكبل ياسايوت صمايوچ كارلتنا كلو قوانقواچون بالمچالاچو بتلي سيتوچنا غورمسوچ غرا غبطواچوال ሆይ ለካናንተይ ጻማኛም የማይችል ሰው አለ ብለው ተሳልቀዋል። በዚህ መልክ ራቁታቸውን የሆኑ ህፃናት ጎረምሳና አዋቂ ወንዶች ግልድም ያገለደሙ ከወገባቸው በታች የለበሱት ቆዳ መሬት ለመሬት የሚቆጠት ሴቶች ካርለትን እንደ ጉድ ተመለከቷት። እሷም በተመስጦ እነሱን እየተመለከተች የሁለት ወገን ጉዶች ካለ ቋንቋ በትክሻ ሲነጋገሩ አንዱ ሌላውን ለማግባባ ሲጣጣር ቆይተው የምሽቱ አራዊት ትርምስና ጨለማው ሳያሸብራቸው በያቅጣጫው በመሄድ ቀስ በቀስ ተበታተኑባት። ካርለት ከአዲስ አበባው ሂልተን ሆቴል ወደ 40 ምንጩ በቀለ ሞላ ሆቴል፣ ከ40 ምንጩ ሆቴል ወደ ድንኳን አዳር እየወረደች የምትበላውም መጠኑና አይነቱ በጣም እየቀነሰ ቢመጣም በጣም የተቸገረችበት ሌላ ጉዳይ ነበር። እስካሁን ድረስ እንዳስተዋለችው ጻማይ መንደር ውስጥም ሆነ መንገድ ላይ ሽንት ቤት አላየችም። ለመጸዳዳት ወደ ጫካ ሲገቡ ተመልክታለች። እሷ ደግሞ ጫካ ሄዳ መጸዳዳቱን ህሊናዋ ሊቀበለው አልቻለም። በጉዞ አባሰለፈችው ቆይታ በሶፍት እየተጸዳዳች በማቃጠል እየተጠቀመች ነበር። ሐመር ስትሄድ ግን በዚህ መልኩ መቀጠል የሚቻላት አልሆነም። ሽንት ቤት አስቆፍራ እንዳትጠቀም ለአካባቢው እንግዳ ሁኔታ በመፍጠሯ መልካም ግንኙነት ላይኖራት ነው። ስለዚህ ሊታይ በማይችልና መጠነኛ ጥልቀት ባለው ጉርጓድ መጠቀሙን እያሰበችበት ነው። በርግጥ እንኳን ካደጉበት ባህል ውጭ ለተወሰነ ጊዜ ከተከተሉት ባህል ለየት ሆዳለ ሲገባ የመጨነቅ ስሜት መፈጠሩ የነበረ ነውና ካርለትም የኢንግላንድ ዘመናዊነት፣ የለንደን ከተማ፣ ማንቸስተር የሚገኙ ታያቶቿ፣ የወንድና ሴት ጓደኞቿ፣ መዝናኛዎች የጭፈራ ቦታዎች ቀርተው ራቁታቸውን ከመሄዱ ጥቋቁር ሰዎች ከከብቶች በረት ከፍየልና በጎች ጋር አከባቢ መሆኗን ህልም እንጂ እውን ሊመስላት አልቻለም። ካርለት ወደ ኢትዮጵያ ለጥናት ከመምጣቷ በፊት ያገር ቤቱን ህይወት ለመለማመድ ወደ ስፓይን በመሄድ የስፓይንበር ተብላ በመተታወቀው የሁልሻ ከተማ የበጋ መዝናኛዋን እዚያ በማድረግና ከወንድ ጓደኛዋ ጋር በቡርቱካንና የሱፍ ማሳ አቅራቢያ ተቀምጣ ፀሐይ ላይ ብዙ በመቆየት ብርድና ብቸኝነትን ለመለማመድ ሞክራ ነበር። ያን ጊዜ የወደፊት የጥናት ቦታዋ ባስርጅ ከዚያ ሊለይ እንደሚችል ብትገምትም አሁን ግን 99 እጅ ያላሰበችውና ያልገመተችው አይነት ሆነባት። ካርለት እንዲህ በሐሳብ ጉና ስትንጫዋለል እያንቋረረ የሚከፈተውን የከሎን ጉሮሮ ስትሰማ ከሰማመኗ ተመለሰች። ከዚያም አይኗንና ህሊኗን ወደ እሱ መለሰች። እስካሁን ከከሎ ባደረገችው ቆይታ ካላናገሩት የማይናገረው ጥቁር ወጣት በራሱ ፍላጎትና አነሳሽነት ሊያወጋት መዘጋጀቱ ሳያስደንቃት አልቀረም። ሚንጊ ነኝ አለ ከሎ ድንገት። ምን አለች ካርለት የጠቀሰው ቃል አልገባሽ ብሏት። ሚንጊ ሚንጊ ማለት በሐመር ቋንቋ ገፊ ማለት ነው። አሁንም ይባሰ ተደንጋገረች። ስለዚህ እንዲግባቡ ለማድረግ ገለጻውን ሰፋ አድርጎ ጀመረ።
ህፃን ልጅ በሽማግሌዎች ፈቃድ ይወለዳል። እንዴ? ካለ ሽማግሌዎች ፈቃድ መውለድ አይቻልም? ለመውለድ ሽማግሌዎች ፈቃድ ይጠይቃል እንዴ? እሺ ሽማግሌ ተባሉት ልዩ ችሎታ ያላቸው ሰዎች ናቸው? ካርለት ልጅ ለመውለድ ሲያስፈልግ የሐኪም ካስፈልገም የስነ አእምሮ ጠቢብ ምክር ሊጠይቅ እንደሚችል ታውቃለች። ይህም ቢሆን ችግር ያለባቸውና በማህበራዊ ጠንቅ ውስጥ እንዳይዘፈቁ የሰጉ ሰዎች የሚፈጽሙት እንጂ ለማንኛውም ዜጋ የተደነገገ ህግ አይደለም። ሆኖም ሽማግሌ የተባሉት ለየት ያለ ችሎታ ያላቸው ይሆናሉ ብላ ገመተች። አንቺን ለማስረዳት ለኔ ከባድ ነው። በኋላ ቀስ በቀስ ልታውቂው ትችያለሽ። ሽማግሌ የተባሉት ግን በእድሜና በልምድ ተደማጭነት ያላቸው ሲሆኑ ማንም የሐመር ማህበረሰብ ሴት ባሏ ጥሎሽ ጥሎ እሱ ዘንድ ካመጣት በኋላ አንድ ቅል አሽዋና አንድ ቅል ወተት ይዛ ወደ ክልሉ ሽማግሌዎች ዘንድ ትሄድና ትመረቃለች። ከዚያም ወተቷን ትሰጥና አሽዋውን የያዘውን ቅል ቤቷ አምጥታ ግርግም ላይ ታንጠለጥለዋለች። ከዚያ በኋላ ከባሏ ጋር የግብረ ሥጋ ግንኙነት አድርጋ ጽንስ ከጸነሰች ወደ ሽማግሌዎች ሄዳ መጸነሷን ታስታውቃለች። አንዴ መጸነሷን ሽማግሌዎች ከሰሙ ባሏና እሷ ጽንሱ አድጎ ከተወለደ በኋላ ጥርስ ማብቀል እስከሚጀምር ድረስ የግብረ ሥጋ ግንኙነት አይፈጽሙም። አሃ! እስከ መቼ? ካርለት በጣም ገረማት። ለምሳሌ እሷ ከስቲቭ ከተለየች ጥቂት ቀን ሆኗታል። ግን ብዙ ጊዜ የቆየች ያህል የወሲብ ረሃብ እየሞረሞራት ነው። እርግዝናስ እንዴት ግንኙነት ይከለክላል? ያውም ልጅ ተረግዞ ተወልዶ ጥርስ እስኪያበቅል እንዴት ይቻላል? በማለት ተደነቀች። የሐመር ወንዶች ሚስት የሚያገቡት ሀብታም ለመሆን ነው። ማንም የሐመር ወንድ ሚስት ሲያገባ ለጥሎሽ ከብት፣ ፍየል፣ በግ፣ ማር ለጮኛው አባት ይከፍላል። ለጥሎሽ የሚከፈለውን የገንዘብ ጥሎሽ የሚያሟላ የሐመር ወንድ ከሁለት በላይ ሚስቶችን እንደ ሀብቱ መጠን ሊያገባ ይችላል። ብዙ ሚስት የማግኘት ዕድል ያገኘ ደግሞ ቶሎ ሀብታም ለመሆን አጋጣሚው የሰፋ ነው። ምክንያቱም ሴት ከተወለደች አባቷ የከፈለውን ጥሎሽ ታስመልሳለች። ወንድ ልጅ ከተወለደም ልጁ የአባቱ መከታ ከመሆኑን በተጨማሪ ሲጎረምስ ከአጎራባች ማኅበረሰቦች ከብት ዘርፎ ያመጣል፣ አድኖ ሥጋ ያበላል። በአጠቃላይ ብዙ ሚስት ያለው ብዙ ልጅ ሊኖረው ስለሚችል የሀብቱ መጠን የበዛ ይሆናል። ስለዚህ ማንኛውም የሐመር ወንድ ሀብታም ለመሆን ጥርሱን እየነከሰ ከሁለት በላይ ሚስት ያገባል። ሆሆ! ታዲያ በባልና ሚስቱ መካከል ፍቅር የለም ማለት ነው? ካርለት በአስደናቂ ወሬው ተመስጣ መልሱን ለመከታተል አቆበቆበች። ፍቅር አለ፣ የለም ማለት ይከብዳል። በሐመር ባህልና ደንብ ባል ለሚስቱ የፍቅር ምልክት ማሳየት፣ ማውራት፣ ተቃቅፎ መተኛት አይፈቀድለትም። ወንድ አንበሳ ነው፣ ኩሩ። እንዲያውም በውጉ መሠረት በተገናኙ ቁጥር ፊቱን ማዞር፣ መቆጣት፣ መደብደብና ወንድነቱን የበላይነቱን ማሳየት ይጠበቅበታል። ለምሳሌ ባል ጥሎሹን ከፍሎ ከጨረሰ ወይም ካገባደደ በኋላ ሚስቱን እናቱና የመንደሩ ሴቶች ሄደው ያመጧታል። ሙሽሯ ጸጉሯን ትላጭና ቂቤና ከሰል ሰውነቷን ተቀብታ ቆጥ ላይ ወይም በሐመርኛ ሻለ የምንለው እዛ ላይ ከባሏ ተደብቃ ለሶስት ወራት ትቀመጣለች። ሁሌም ባሏ ሲመጣ ቆጥ ላይ ወጥታ ካልተደበቀች ፊት ለፊት ካገኛት ይደበድባታል። ተውባ የለው ባህል ነው። ቆጥ ላይ ለሶስት ወር ስትቀመጥ የሥራ ድርሻዋ ሌሊት ሌሊት እየተነሳች የፍየልና የበጎችን በጠጥ መጥረግና ሸፈሮ ቡና አፍልታ ከመንጋቱ በፊት ሌሎች ሴቶችን ቀስቅሳ መደበቅ ነው። ቅቤና ከሰል ሰውነቷን በየጊዜው የምትቀባውም ለባሏ ውብ ሆና እንድትቀርብ በማለት ነው። ሶስት ወር ከሞላት በኋላ ሙሽሪት ባሏ ከሚተኛበት ቁርበት ግርጌ በቆሎ በተን ታደርጋለች። የተበተነው በቆሎ ለግብረ ሥጋ ግንኙነት ዝግጁ ነኝ ማለት ሲሆን ሁኔታውን የተረዱት ቤተሰቦቿም አካባቢውን ተወት አድርገው ይሄዳሉ። በዚህ ጊዜ ባሏ እየተጀነነ ሄዶ ይተኛል። ሙሽሪቱም ቀስ እያለች ሄዳ ከጀርባው ጋደም ትላለች። ከግንኙነቱ በኋላ ሚስት እንዳስፈላጊነቱ ጥፊዋን ቀምሳ ትሄዳለች። ባል ከመኝታው ሲነሳም ሚስቱ ከፊት ለፊቱ ተንበርክካ አንገቷን በመቀልበስ እጇን ዘርግታ ትንባሆ ትሰጠዋለች። ባልም ፊቱን አዙሮ ተቀብሏት ይወጣል። ስለዚህ በሐመር ባህል ወንድ ምንም ቢወዳትም የፍቅር ምልክቱ ቁጣና ዱላ ነው። ካርለት በህሊናዋ አንድ ነገር ለማመሳሰል ሞከረች። የከሎን ጅንንነት ምንጭ የተረዳች መሰላት። የጣማት ታሪክ እስኪያልቅ ግን ሌላ ማሰብ አልፈለገችም። ስለዚህ እሺ ከዚያስ? አለችው። እሱም ጨዋታውን ቀጠለ። እናም
መውለድ እንድትችል በሽማግሎች ከተመረቀች በኋላ ጨረቃና ከዋክብትን በማየት አልፎ አልፎ ግንኙነት ያድርጉና ማርገዟን በሽማግሌዎች በኩል ባል ካረጋገጠበት ጊዜ ጀምሮ ልጅ ወልዳ ልጁ ጥርስ እስከሚያበቅል ድረስ የግብረ ሥጋ ግንኙነት አይፈጽሙም። ከዛ በኋላ ሽማግሌዎች ሳይመርቋት ብታረግዝ ግን ውታ ወይም ያልተፈለገ ተብሎ እንድታስወርድ ይደረጋል። ባሏ ስሜቷን አይጠብቅማ? ማለቴ ስሜቷ ያስቸግራትም እንዴ? ሁለቱም ለረጅም ወራት ስሜታቸውን እንዴት ሊቆጣጠሩት ይችላሉ? ሁ ልጅ ተወልዶ ጥርስ እስከሚያበቅል ድረስ ደሞስ ለምን? ካርለት ለምትሰማው ነገር ምክንያት ፈጥራ ራሷን ለማሳመን ተቸገረች። ወሲብ ለሷ የትክክለኛ ህይወት ትርጓሜ ነው። ህይወት ያለ ፍቅር፣ ፍቅር ደሞ ያለ ወሲብ ከሁሉም የከፋ መራራ ነው። ውድ የአሃዱ ቤተሰቦች የዚህን ትረካ ቀጣይ ክፍል በነገው በአሃዱ ልሳን ላይ ይጠብቁ።